ሰላም ጤና ይስጥልኝ የተከበራችሁ የዲጂታል ወያነ ተከታታዮቻችን የለቱ ዜናዎችና አጫጭር ትንተናዎችን ይዘንላችሁ ቀርበናል። በቅድሚያም አርዕስተ ዜናዎቹን እናሰማችሁ። የትግራይ መከላከያ ሰራዊት የወሎ ርዕሰ ከተማ የሆነችው ደሴን ስለመቆጣጠሩና የዓለም አቀፍ ሚዲያዎች ትኩረት ስለመሳቡ፣ የትግራይ መንግስት ኮሙኒኬሽን ቢሮ የትግራይ ሰራዊትን የሚገታ ምድራዊ ኃይል እንደሌለ መግለጹ፣ የትግራይ ጊዜያዊ አስተዳደር ከፍተኛ ባለስልጣን በትግራይ ላይ በእርግጠኝነት የዘር ማጥፋት ወንጀል እንደተፈጸመ ማረጋገጡን በተመለከተ፣ የአሜሪካ ግምጃ ቤት ለወታደራዊ ዓላማ ከሚውሉ የኢራን ድሮኖች ጋር ግንኙነት ባላቸው ግለሰቦችና ድርጅቶች ላይ ማዕቀብ መጣሉንና የአሜሪካው ፕሬዝዳንት መልካም ፈቃድን በተመለከተ፣ ኢትዮጵያ ትግራይ ላይ በፈጸመችው የጦር ወንጀል ሳቢያ ከአጓ እድል ተጠቃሚነት ከተባረረች ስለሚገጥማት ፈተና፣ የገዛ ሀገሩ ስለተቃወመችው ብቸኛው እጩ የዓለም ጤና ድርጅት ዳይሬክተር ዶክተር ቴድሮስ አድሃኖም በተመለከተ አጫጭር ትንተናዎችን እናሰማችኋለን። እስከ ፕሮግራማችን ፍጻሜ አብራችሁን እንድትቆዩ ከወዲሁ በትህትና እንጠይቃለን። መልካም ቆይታ። ቀዳሚ ወዳደረግነው መረጃ ስንሸጋገር ጥቅምት 22 2014 ዓ.ም የትግራይ መከላከያ ሰራዊት ከአዲስ አበባ በ385 ኪሎ ሜትር ርቀት የምትገኘውን የወሎ ርዕሰ ከተማ የሆነችው ደሴን መቆጣጠሩን የትግራይ ሰራዊት ሴንትራል ኮማንድ አስታውቋል። የትግራይ መንግስት ቃል አቀባዩ አቶ ጌታቸው ረዳ በበኩላቸው የትግራይ ሰራዊት በርካታ የኢትዮጵያ ሰራዊት አባላትን እንደማረኩ ስለመግለጻቸውም ሮይተርስ በፊት ገጹ አስነብቧል። ይህንን ተከትሎም በርካታ ዓለም አቀፍ ሚዲያዎች ሮይተርስን ዋቢ አድርገው የደሴ በትግራይ ሰራዊት መያዝ ዋነኛ ርዕስ አድርገውታል። ከነዚያ መካከል አልጀዚራ፣ ኤኤፍፒ፣ ኤፒ፣ ያሆኒዮስ፣ ሲጂቴን አፍሪካ፣ ቢቢሲ እና ኮንፍሊክት ዞን ይጠቀሳሉ። የሚዲያዎቹ ሁኔታም ዓለም ለአሸናፊ እንደምታጎበድድ ማሳያ ሆኗል። አንድ የደሴ ነዋሪ ከትላንት አርብ ጀምሮ መብራት መጥፋቱንና የአብይ አህመድ ቅጥረኛ ሰራዊት ከከተማው መሸሹ ለሮይተርስ የገለጸ ሲሆን፣ ሌላኛው ስሙ እንዲጠቀስ ያልፈለገ የደሴ ከተማ ነዋሪ ደግሞ የትግራይ ሰራዊት ከተማዋን መቆጣጠሩን ለሮይተርስ ገልጿል። ከመደምሰስ የተረፈ የፋሽስት አብይ አህመድ ቅጥረኛ ሰራዊት ወደ ኮምቦልቻ ከተማ ማፈግፈጉን ጨምረውም አሳውቀዋል። የትግራይ ሰራዊት ወደ ከተማው ሲገባ ህንፃ ውስጥ ተደብቀው የሚተኩሱ የፋኖ አባላት እጃቸውን ካልሰጡ የሚምራቸው አካል እንደሌለም አቶ ጌታቸው ረዳ ማሳሰባቸው ይታወሳል። ዳውዶ አገር ግዛትና ሰኞ ገበያ አካባቢ ያሉ ሰላም ወዳድ ወገኖችም እዛው ላለው የትግራይ ሰራዊት አመራር ሪፖርት እንዲያደርጉና ሁሉም ነገር ሰላም እንደሚሆንና ከቻሉ የብልጽግናና የአብን ወጠጤዎችን አይጠየፍ ወይ ደግሞ ፖርቼሌ ላሉት የትግራይ ሰራዊት አባላት አስረክበው የአብይ አህመድና የጀሌዎቹ የጥፋት አጀንዳ ከመሆን እንዲቆጠቡም ጥሪ አቅርበዋል። ትግራይና ተጋሩ እንዲጠፉ ጦርነት ሲጎስሙ የነበሩ አካላትም መንግስት ራሱን ይፈትሽ፣ በመስተዋት ራሱን ነብር አድርጎ የሚመለከት ደካማ ድመት ከመሆን ይውጣ እያሉ ሙሾ እያወረዱ ነው። የደሴ መያዝ ዱብ እዳ የሆነባቸው ነዋሪዎች ከጆሯቸው አይናቸውን የሚያምኑበት ግዴታም ተጋፍጧል። እነግፋ በለውም ተረጋጉ፣ ደሴ በከፊል ነው የተያዘችው፣ ቢሆንም ትኩረት ለኮምቦልቻ እያሉ ይገኛሉ። መላው የሀገሪቱ ተፎካካሪ የፖለቲካ ፓርቲ መሪዎችን ወደ ሀገራችሁ ግቡና ሀሳባችሁን በነጻነት ግለጹ ካለ በኋላ ተራ በተራ ወደ ወህኒ ቤት በወርውሮ የጨረባ ምርጫ በማካሄድ ኢትዮጵያን ለቀጣይ 5 ዓመታት ለማስተዳደር ሽር ጉድ እያለ የሰነበተው አብይ አህመድ ከወደ ወሎ እየተሰማ ያለው ዜና የንግስና ህልሙን አጨልሞታል። የትግራይ ሰራዊትን እንዲመክቱ ያላካቸው ወታደሮችም ትጥቃቸውን እያንጠባጠቡ ኮምቦልቻ ከተማ ላይ እየከተሙ ነው። አብይ አህመድ መቀለንና ህዝቧን በደም ሲያጨቀይ፣ የትግራይ ሰራዊት እንደ ስለት ልጅ ሲያሽሞነሙናት የሰነበተችው የደሴ ከተማ በስተመጨረሻም በህዝባዊ ሰራዊቱ እጅ ገብታለች። ደሴ ቀዝቃዛ ነው፣ ኮምቦልቻ ሙቀት፣ ሁሉም ይያዛሉ በጥበብ በእውቀት። አሁናዊ የትግራይ ሰራዊት ግጥም ይመስላል። የትግራይ መንግስት ኮሙኒኬሽን ጉዳዮች ቢሮ ወቅታዊ መግለጫን ስንመለከት ደግሞ ብሶት የወለደው የትግራይ ሰራዊት ግስጋሴ አንዳች ምድራዊ ኃይል ሊያስቆመው እንደማይችል ገልጿል። የፋሽስት አብይ አህመድ ቡድን ባለፉት 2 ሳምንታት
በአራት ግንባሮች ማለትም በጭፍራ፣ ውጫሌ፣ ወገልጤናና በምዕራብ ግንባሮች የከፈታቸው ጦርነቶች የትግራይ ህዝባዊ ሰራዊት በወራሪው ቅጥረኛ ኃይል ላይ በመከላከልና መልሶ ማጥቃት በሰነዘራቸው መብረቃዊ ምቶች በ100 ሺዎች የሚቆጠሩ የአረመኔ ወራሪ ኃይል አመድ አድርጎ እንዳልነበረ አድርጓልም ይላል መግለጫው። የአብይ አህመድ ቡድን በአውደ ውጊያዎች ላይ አይቀጡ ቅጣት ተቀጥቶ ሽንፈት እንደተጎነጨ ያስረዳው መግለጫው አህያውን ፈርቶ ዳውላውን እንደሚባለው ቡድኑ የደረሰበት ከፍተኛ ሰብአዊና ማቴሪያላዊ ኪሳራ በአጠቃላይ የተጎነጨውን ሽንፈት ለመሸፋፈን ነጋጠባ የትግራይ ከተሞችንና የገጠር ቀበሌዎችን በተዋጊ ጀት አውሮፕላኖች በመደብደብ ንጹሃን ህፃናት፣ ሴቶች፣ ወጣቶችና ሽማግሌዎች ህይወታቸውን ቀጥፏል ብሏል። የንጹሃን ገበሬዎችና የከተማ ነዋሪዎች ደም እንደ ጎርፍ በማፍሰስ እንዲሁም በእስር ቤትና በቁም በማሰቃየት የሚረካው የፋሺስት አብይ አህመድ አረመኔ ቡድን በትግራይ ህዝባዊ ሰራዊት በየአውደ ውጊያዎች እየደረሰበት ያለውን ሽንፈት ለማካካስ ሰሞኑን ለበርካታ ዓመታት በአማራ ክልል ይኖሩ የነበሩ ከ800 በላይ የትግራይ ተወላጆች ጸጉረ ለውጥ በሚል ፈሊጥ በህገወጥ መንገድ አስሮ በማሰቃየት ላይ እንደሚገኝና ቡድኑ በትግራይ ህዝብ ላይ ጄኖሳይድ ቢፈጽም የትግራይ ህዝብ ማንበርከክ ፈጽሞ አይችልም ብቻ ሳይሆን የደረሰበት ሁለንተናዊ ሽንፈት ለአንዴና ለመጨረሻ ጊዜ የሚቀርብበት ጊዜ መቃረቡን በጉልህ የሚያመላክት ነው ብለዋል። ይህ ወደማይቀርለት ግብዓተ መሬት እያዘገመ ያለው ቡድን የስልጣን ዕድሜው ለማራዘም ሲባል በሩቁም ቢሆን የጦርነቱ እሳት ወላፈን የማይነካቸው የእሱ ጋሽ አሻግሬ የሆኑ ትምክተኛ ልሂቃን ምንም የማያውቁ የገበሬ ልጆች ግፋ በለው በማለት ሌላ አሳዛኝ እልቂት ገጀራና ዱላ አስጨብጠው ወደ ግንባር እየላኳቸው ስለሆነም መግለጫው ገልጿል። በመጨረሻም ጀንበር እየጠለቀችበት ያለው አረመኔው ፋሺስት ቡድን ባለፉት 3 ዓመታት ተኩል በትግራይ ህዝብ ላይ የፈጸመው ጄኖሳይድ በዓለም አቀፍ ፍርድ ቤት በጦር ወንጀል የሚያስከስሱ አበይት ወንጀሎች በቁሙ እንዲጋዥ አድርገውታል። ለዚህም ነው በአንድ በኩል እድሜያቸው ለትምህርት እንጂ ለጦርነት ያልደረሱትን ህጻናት አፍኖ ወደ ጦርነት ሲማገድ፣ በሌላ በኩል መያዣ መጨበጫ የሌለው እርስ በርሱ የሚጣረስ የውሸት ናዳ እንደ ክረምት ዝናብ በማዝነብ ላይ ያለው። ሆኖም ይህ አይነቱ ርካሽ ተግባር የፋሺስት አብይ አህመድ ቡድን ሞት ከማፋጠን ሌላ ፋይዳ የለውም ብቻ ሳይሆን ብሶት የወለደው የትግራይ ሰራዊት ግስጋሴን አንዳች ምድራዊ ኃይል ሊያስቆመው እንደማይችል ወዳጅም ጠላትም በቅጡ ሊያውቀው ይችላል ሲል መግለጫው አረጋግጧል። ትግራይ ውስጥ በእርግጠኝነት የዘር ማጥፋት ወንጀል እንደተፈጸመ በጠቅላዩ የተሾመ የትግራይ ጊዜያዊ አስተዳደር ከፍተኛ ባለስልጣን ገልጿል። ብልጽግና ፓርቲ ያደራጀው የቀድሞ የትግራይ ጊዜያዊ አስተዳደር የካቢኔ ጉዳዮች ሴክሬታሪና የፕሬዝዳንት ጽህፈት ቤት ኃላፊ የነበረው ገብረ መስቀል ካሳ ካለምንም ጥርጥር በትግራይ ላይ በደንብ ታቅዶበት በመንግስት ተመርቶ የተፈጸመ የዘር ማጥፋት ጭፍጨፋ ተፈጽሟል ሲል ለግሎብ ኒውስ ኔት ገልጿል። አቶ ገብረ መስቀል ለግሎብ ኒውስ በሰጠው ማብራሪያ መሰረት አብይ አህመድ ጦርነቱ ከመጀመሩ 2 ሳምንት አስቀድሞ ከፈንቅል፣ ከትግራይ ዴሞክራሲያዊ ፓርቲ፣ ከትግራይ ብልጽግና አባላትና ከሌሎች የትግራይ ተቃዋሚ ፓርቲዎች የተውጣጡ በቁጥር 200 የሚጠጉ በቀጣይ ትግራይን ሊመሩ ያዘጋጃቸውን ሰዎች ወደ አዲስ አበባ ከተማ ስብሰባ በመጥራት በሶማሌ ክልል ላይ እንዳደረግኩት ከ3-5 ቀናት ውስጥ ህወሓትን ከስልጣን አወርዳለሁ ብሎን ነበር ወደ ጦርነት የገባ ነው ሲሉ የጦርነቱን መነሻ አስረድቷል። አቶ ገብረ መስቀል ከጦርነቱ ጅማሮ በኋላም በአክሱም ከተማ ጭፍጨፋ የሞቱ ከ800-1100 የሚጠጉ ንጹሃን አስከሬን በጋሪ ተጭኖ አንድ ላይ እንዲቀበር በአካል ተገኝቶ የኤርትራ ጦር አዛዦችን በማግባባቱ ቀብር ማስፈጸሙን፣ በውቅሮ በዕዳግ ሐሙስና በርካታ ቦታዎች ተገድለው የተጣሉ ንጹሃን ዞሮ ስለመመልከቱም ይናገራል። የአልመዳ ጨርቃጨርቅ፣ ሳባ እምነበረድ፣ አዲግራት መድኃኒት ፋብሪካ፣ የጎዳ ብርጭቆ ፋብሪካ፣ ሰማያታ እምነበረድ፣ ሼባ ሌዘርና ሌሎችም በኤርትራ ሰራዊት ዘረፋና ውድመት እንደገጠማቸው፣ የጤናና የትምህርት መሰል የህዝብ መገልገያ ተቋማት ሆን ተብለው እንዲወድሙም ተደርጓል ብሏል። እንደ ገብረ መስቀል ገለጻ የግለሰብ መኖሪያ ቤት፣ ሱቆች፣ ቤተ ክርስቲያን በኢትዮጵያ መከላከያ ሰራዊት አባላት እንደተዘረፉና ከግለሰብ ዘርፈው በባንክ አካውንታቸው እስከ 10 ሚሊዮን ብር ያስቀመጡ የኢትዮጵያ መከላከያ ሰራዊት አባላት እንዳሉም አብራርቷል። ከሶማሊያ የመጡ ወታደሮች በሽረ በኩል ዲያቆናትንና ሙሉ ቤተሰቦቻቸውን ኢላማ ያደረገ በጭካኔ የተሞላ ጭፍጨፋ ፈጽመዋል። ሰዎችን በቢላ ጉሮሯቸውን እየቀደዱ ገድለዋልም ብሏል።
የፌደራል ከፍተኛ ሲቪልና ወታደራዊ ባለስልጣናት እነ ዳንኤል ክብረት፣ አገኘው ተሻገር፣ ተመስገን ጥሩነህ፣ ጀነራል አበባው ታደሰና ሌሎች በብሔር አማራ የሆኑ ከፍተኛ የጦር መኮንኖች በትግራይ ህዝብ ጥቃት እንደሚሳለቁና የሰብአዊ እርዳታም እንደሚያደናቅፉም ገልጿል። በአንድ ወቅት ዳንኤል ክብረት ችግር ብቻ ማውራት አቁሙ፣ ገና ምኑ ተነካና እንዳላቸውም ያስታውሳል። እንደ ገብረ መስቀል እምነት እሱና በጊዜያዊ አስተዳደሩ ውስጥ የነበሩ አብዛኞቹ ባለስልጣናት በኤርትራ በኢትዮጵያና በአማራ ክልል መንግስታት ቅንጅት በትግራይ ህዝብ ላይ በደንብ ታቅዶ የሚፈጸምበት የራሱ የእዝ ሰንሰለት ተዘርግቶ የዘር ማጥፋት ወንጀል ተፈጽሟል ይላል። ይህ ሁሉ ግፍ በነበረኝ ስልጣን ምክንያት አብሬያቸው ሆኜ ተመልክቻለሁ የሚለው ገብረ መስቀል ጉዳዩን ለመመርመር የሚፈልጉ ሰዎች ወይ ደግሞ አካላት እርዳታዬን ከፈለጉ ለመተባበር ዝግጁ ነኝ ሲል ለሚዲያው ተናግረዋል። የአሜሪካው ግምጃ ቤት ለወታደራዊ ዓላማ ከሚውሉ የኢራን ሰው አልባ አውሮፕላኖች ወይም ድሮኖች ጋር ግንኙነት ባላቸው ግለሰቦችና ድርጅቶች ላይ ማዕቀብ መጣሉን ትላንት ማምሻውን ባወጣው መግለጫ አስታውቋል። የኢራን አብዮታዊ ጥበቃ ኃይል የሚያመርታቸውን ለወታደራዊ ዓላማ የሚውሉ ሰው አልባ ድሮኖች በኢትዮጵያ የትግራዩ ጦርነት ጭምር ጥቅም ላይ እንደዋሉም ግምጃ ቤቱ አብራርቷል። ማዕቀብ ከተጣለባቸው ኢራናውያን ባለስልጣናትና ድርጅቶች ጋር የንግድ ግንኙነት የሚያደርጉ አካላትን በአሜሪካ ያላቸው ገንዘብ ወይ ደግሞ ንብረት እንደሚያግድና የአሜሪካን የፋይናንስ ስርዓት እንዳይጠቀሙ እንደሚያደርግም ነው ግምጃ ቤቱ ያስጠነቀቀው። ይህንን ተከትሎም ፕሬዚዳንት ጆ ባይደን የኢራን ሰው አልባ አውሮፕላኖች ወይም ድሮኖች በሚያመርቱ ኩባንያዎችና ግለሰቦች ላይ ማዕቀብ እንዲጣል እንደፈቀዱ ተገልጿል። የኢራን ሰው አልባ አውሮፕላኖች ወይም ድሮኖች በዓለም አቀፍ ደረጃ በብዛት ጥቅም ላይ እየዋሉ ይገኛሉ። አብይ አህመድም እነዚህን ድሮኖች ተጠቅሞ የትግራይ ህዝብ ላይ ጄኖሳይድ ፈጽሟል። በትግራይ ሰላማዊ ዜጎች ላይ ጭካኔ የተሞላበት ግፍ ለመፈጸምም መርዛማ ፎስፎሮስና ቦምብ አዝንበዋል። አሁንም ቀጥሎበታል። የአሁኑ የአሜሪካ ውሳኔም የጠቅላዩን ቀኝ እጅ የቆረጠ ውሳኔ ሊሆን ይችላል። የትግራይ ህዝብ ከዓለም ከተለየ እንሆ አመት ሊሞላው አንድ ቀን ቀርቶታል። ስልክ፣ መብራት፣ ባንክ፣ ነዳጅ፣ መንገድ ተነፍጎ በምግብና መድኃኒት እጦት መሰቃየቱ ሳይበቃው በሰማይም በጦር አውሮፕላን እየተደበደበ ያለ ከአለት የጠነከረ ህዝብ እንደሆነም አስመስክሯል። የዓለም ማህበረሰብና የጸጥታው ምክር ቤት ጉዳዩን ጄኖሳይድ ሳይሉት የሩዋንዳና የየመን ስህተትን ለመድገብ እየጣሩ ይገኛሉ። ውጊያው የህልውና ዘመቻ እያካሄደ ካለ ህዝብና ለአጥፋህ ባለቡድን መካከል የተፈጠረ ሆኖ ሳለ አሁንም በፌዴራል መንግስትና በህወሓት መካከል እየተባለ ነው። የትግራይ ሰራዊት ወደ ድል ምዕራፍ ሲቃረብ ልክ እንደ ሀውቲ ታጣቂዎች ትጥቅ ፍታ ሊባልም ይችላል። በአጠቃላይ የጸጥታው ምክር ቤት በትግራይ ጉዳይ ጣልቃ መግባት ከፈለገ ከየመን ስህተቱ መማር ይገባዋል ይላሉ በርካታ ታዛቢዎች። የትግራዩ ጦርነት የዘር ማጥፋት ጦርነት ነው። ተጋሩ እየተፋለሙ ያሉት ከዚህ የህልውና አደጋ ለማምለጥና በአስር ሺህ የሚቆጠሩ ንጹሐን በጥይትና በረሃብ ሞቷል፣ ተደፍሯል፣ ሁሉም አይነት የጦር ወንጀሎች ተፈጽሟል። ተጋሩ ግን የሃይማኖትም ሆነ ሌላ የፖለቲካ አሊያም ሌላ ልዩነትን ትተው ራሳቸውን ለማዳን በትግራይ ሰራዊት ስር ሆነው እየታገሉ ይገኛሉ። በትግራይ ያለውን ጦርነት በፖለቲካዊ መፍትሄ ለመቋጨት የሚደረጉ ሙከራዎች ይህንን ተረድተው በጥንቃቄና በኃላፊነት መጓዝ እንዳለባቸውም የዘርፉ ምሁራን ይገልጻሉ። ኢትዮጵያ ትግራይ ላይ በፈጸመችው የጦር ወንጀል ሳቢያ ከአገዋ እድል ተጠቃሚነት የምትታገድ ከሆነ እስከ 200,000 ሰራተኞቿ የስራ እድል ሊያጡ እንደሚችሉ ተጠቁመዋል። የሰብአዊ መብት ጉዳይን መነሻ በማድረግ ኢትዮጵያ የተለያዩ ምርቶችን ከቀረጥ ነጻ ለዩናይትድ ስቴትስ ገበያ የማቅረብ ተጠቃሚነቷ ቢነሳ ሴቶች የተፈጠረላቸውን የስራ እድልን በማሳጣት ሌላ የሰብአዊ መብት ጥያቄ እንደሚያስከትል የኢንዱስትሪ ፓርኮች ልማት ኮርፖሬሽን ዋና ስራ አስፈጻሚ አቶ ሶንዶካን ደበበ ይገልጻሉ። ኢትዮጵያ በአገዋ እድል ተጠቃሚነት የመቀጠልና ያለመቀጠሏ ጉዳይ በቅርቡ እንደሚወሰን የዩናይትድ ስቴትስ ዓለም አቀፍ የንግድ ተወካይ የሆኑት ካትሪን ታይ በቅርቡ መግለጻቸውም ይታወሳል። የተባበሩት መንግስታት የሰብአዊ መብቶች ኮሚሽንና ኢሰመኮ በትግራይ ላይ የተፈጸሙ የሰብአዊ መብት ጥሰቶችን የተመለከተ ሪፖርት ከሶስት ቀናት በኋላ የሚያቀርቡ ሲሆን ይህንን ተከትሎም አዳዲስ ውሳኔዎች ሊኖሩ እንደሚችሉ ይጠበቃል።
በምጣኔ ሀብት ልማት ያልተራመዱ የአፍሪካ ሀገራት ከታሪፍ ነጻ በሆነ ንግድ ከገበያዋ ተጠቃሚ እንዲሆኑ አሜሪካ የከፈተችው አጎዋ በሚል ምህጻረ ቃል የሚጠራው የአፍሪካ የእድገትና የተጠቃሚነት እድል ሀገሪቱ ብሎም ለዜጎቿ እጅግ ጠቃሚ ቢሆንም በአብይ አህመድ አመራር ዘመን ዲፕሎማሲዋ አፈር የላሰው ኢትዮጵያ በዓለም ሀገራት ተገላ ተጽዕኖ ፈጣሪነቷ ጠፍቷል። መካከለኛ ገቢ ካላቸው ሀገራት ተርታ ትገኛለች ተብሎ ሲጠበቅ ኢትዮጵያ ግን የኤርትራ ጭራ ሆናለች። ቀጣይ ሮብ ላይ ትግራይ ላይ የተፈጸመ የጦር ወንጀልና ግፍ ይፋ ሲደረግ ኢትዮጵያ ከአገዋ ከታገደች የኑሮ ውድነቱ ጣራ እንደሚነካና የሀገሪቱ ፋብሪካዎች አደጋ ላይ እንደሚወድቅም የዘርፉ ምሁራን እያስጠነቀቁ ይገኛሉ። በመጨረሻም የብሔረ ትግራይ ተወላጁ ዶክተር ቴድሮስ አድሃኖም የዓለም ጤና ድርጅት ለመምራት የቀረቡ ብቸኛው እጩ መሆናቸው የዓለም አቀፍ ሚዲያዎች አስነብበዋል። ላለፉት 5 ዓመታት የዓለም ጤና ድርጅትን በዋና ኃላፊነት የመሩት ዶክተር ቴድሮስ አድሃኖም ለቀጣዩ ዙር ብቸኛ እጩ ሆነው መቅረባቸውን እንዲሁም በ28 ሀገራት እንደተመረጡ ነው ከአንድ ዲፕሎማት የተገኘ መረጃ ያመለከተው። ዶክተሩ የትግራይ ተወላጅ ስለሆኑ ብቻ ድርጅቱን በቀጣይነት እንዳይመሩ በርካታ ኢትዮጵያውያን እንቅፋት ሆነው ቆይቷል። ዶክተር ቴድሮስ አድሃኖም በበኩላቸው በዓለም ፊት የሞክላት ሀገር ኢትዮጵያ ሆና ሳለ አጉል ሀገሬ የሚሉ አካላት ግን መረጃ ቢስ የስም ማጥፋት ሲያካሂዱ ማየታቸው እንዳሳዘናቸውና ሰው የሚተቸው በብሔሩ ሳይሆን በብቃቱ እንደሆነ መናገራቸው አይዘነጋም። ባገኙት መድረክም የትግራዩ ጦርነት በግል እንደጎዳቸውና እንደ አንድ ትግራዋይ እጅግ እንደሚያስጨንቃቸው፣ የትግራይ ጤና ጣቢያዎች ስለመውደማቸውና ሴትና ህፃናት ስለመደፈራቸውም ድርጅታቸውን ወክለው ጉዳዩን አውግዟል። ዶክተር ቴድሮስ አድሃኖም ለሁለተኛ ዙር የዓለም ጤና ድርጅትን እንዲያስተዳድሩ 28 ሀገራት ቢመርጧቸውም ሀገራቸው የተባለችው ኢትዮጵያ ግን ብቸኛዋ ተቃዋሚ ሆና ተመዝግባለች። የተከበራችሁ የቻናላችን ተከታታዮች ለዛሬ ያዝንላችሁ ዜናዎች እነዚህን ይመስሉ ነበር። አብራችሁን ስለቆያችሁ እጅግ አድርገን እናመሰግናለን። በያላችሁበት መልካሙን ተመኘን። ቸርን ሰንብት። Sagar, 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 sagar